ስህተት ነበር በህግ ብቀጣ ያልፈ ነበር በህግ ተከስሽ በህግ ብቀጣ ኖረ አሁንም ድረስ ይህ ሁሉ አጋል ከፍልም ነበር ወጥቼ አጭሼ ቅሜ ከዛ ነው በ ሀይለኛናት ነው የምባለው እንደነገርኩ ነው ወዲጆ አደለም ያገባሁት መተዳደሪያ ፈልጌ ነው ወይም ገንዘብ ሰፖርት ፈልጌ ነው ልጆች ጥሮች ናቸው በውቀትን የተማሩት ጥሩ ደረጃ ይዘዋልም ሚሰማቸው እንድተውና እናት ብቻ እንደሆን ነው የሚፈልጉት እኔ ደግሞ ያልገባሁበት ችግር ገብቻለሁ ና በነጻነት መስራት አልችልም የሚፈሩኝ የሚያከብሩኝ ማለት ነው በደና በኑሮ ጊዜ አሁን እሱንም ተጠራ ሚስትን ከልክል ረበሸች ገደለች እንደዛ በቃ ብርቅ የሚያደርጉኝ ሰዎች ሁሉ የጠሩ ብተው ኖሮ አሁንም ሁልጊዜም ስለደረኩት ነገር ሲጸጽተኝ እና ህይወቴን ከመለወጥ ምክንያት አንዱ የሆነው እሱ ነው ያን ሁሉ ተቋቁመው የኖሩ ልጆቼ እንደገና እኔ ቤት ውስጥ ልጆቻቸውን ላስገድል ወይ ሌሎ ችግር እንደርስባቸው አልፈልግም ስለዚህ ልጆቼን እሸሻለሁ ትዳር ብቻ ሳይሆን የመኖር የማሰብ የመንቀሳቀስ መብቴ እስካሁን ድረስ የቀማውት ጉዳይ ነው ምንድን ነው ትዳርን የሚያስፈታ ነገር ምንድን ነው ምንባባለው ሁሉ ግልጽ ነው ምንም ከኋላ ከፊት ያልኩት ነገር የለኝም ወንጀል የሚያስቀጣኝ ከሆነ በመዳህን ያለም በህግ ከስህ አስቀጣኝ እባካችሁ እኔንም ማሩኝ ወንድም አለምንም ማሩት በእናቱ አምላክ ይዣችኋሉ መግባብ አኖረቻችሁ ሰላም ጤና ይስጥልን የተከበራችሁ የዩሃ ሚዲያ ቤተሰቦች እንደምን ሰንብታችኋል ሚዲያ ቻናላችን የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾቻችን እናደርሳለን ዛሬም አንድ ታሪክ ይዘንላችሁ መተናል ይሄ ውርስ የሚሉት ጣጣ ትዳሬን ባለቤቴን ከማሳጣቱ ባለፈ ዛሬም እንቅልፍ እየነሳኝ ነው ለእህቶቼና ለወንድሞቼ አለኝ ይሉናል የዛሬ ተረኛ ባለ ታሪካችን ነው ጉዳያቸው በቆይታችን የምትከታተሉት ነው የሚሆነው እኔ አለምሰገድ ታደሰ ነኝ ለዩሃ ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤት ሰሞን ትችላላችሁ በዩሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ እንደዚሁም ባለሙያ እንድንመድብላችሁ ከፈለጋችሁ የስነ ልቦና ባለሙያ የህግ ባለሙያዎች የህግ ጉዳይ ካላችሁ በተለይ አልፈታ ያለ የህግ ጉዳይ ካላችሁ ደውሉልን በዚህ ስልክ ባለሙያዎቻችን እናገናኛቸዋለን የስነ ልቦና የምክክር አገልግሎቶችን በቅድመ ጋ ብቻ በድህረ ብቻ ዙሪያ በልጆች አስተዳደጋችሁ ዙሪያ እንድናማከራችሁ ከፈለጋችሁ ይሄ አድራሻችን ደውላችሁ ልታገኙ ትችላላችሁ እስከ ፕሮግራማችን ፍጻሜ መልካም ቆይታ አብራችሁ ቆዩ ዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ኃይል ዋናው መንገድ ላይ በፈጣን የግንባታ ሂደት ላይ የሚገኙ ዘመናዊ አፓርታማዎችን በመሸጥ ላይ ይገኛል ሙሉ በሙሉ ባልሙኒየም ፎርም በመገንባት ላይ የሚገኙት ቤቶቻችን በ15 ርት ቅድመ ክፍያ በ8 ዙር በሚያልቅ ከ755000 ብር ጀምሮ ከፍለው የግሎ ያድርጉ ስቱዲዮ 554 ካሬ ባለ 1 መኝታ 76 ካሬ ባለ 2 መኝታ 132 ና 140 ካሬ 3 መኝታ 147 164 ና 69 ካሬ ቤቶቻችን በሙሉ ተጨማሪ የሰራተኛ ክፍሎች እንዲሁም ስቶር እና ላውንደሪ ክፍሎች ያላቸው ሲሆን ለበለጠ መረጃ በ0983 76 ላይ ይደውሉ ደምስ ሪል ስቴት እንኳን እንደና መጡ ናት እንኳን ደና ቆየኝ ሰላም ነው እግዚአብሔር መስገን እናመሰግናለን በቅድሚያ ታሪኮትን ሊያካፍሉን ስለመጡ በተመልካቾች ስም እናመሰግናለን እንተዋወቅ ማልበል ገነት አያሌ ይባላለሁ አዲስ ከተማ አካባቢ ነው የተወለድኩት ያደግኩትም አዲስ ከተማ አካባቢ እዚሁ አዲስ አበባ ነው በልጅነታችን እናትና አባታችን ለመጨረሻ ጊዜ የተለያዩት በምናልባት እኔ የስድስት አመት ልጆኜ ነው ልጅ ነበሩ ልጅ ነበር እና እስተውሳለው የመጨረሻ ልጇን ወልዳ ነው እናቴ አሁን ከችግር ከማነሳቸው ወንድሞች አንዱ ነው እና ከዛ በኋላ እኔ አባቴ ቤት ነው ማድገው ደስታዬም አባቴ ቤት ነው ብዙ እንትን ባይገኝም ማህበራዊ ህይወትም ደስተኛ ነው ግን ከእናቴ ቤት ጋር የተያዘ የእናቴ አያቶቼ ቤት ማለት ነው ደጃችሁ ቤሰፈር ሰፈር በነገራችን ላይ እዚህ ሁለቱም ቦታ የአያቶች ቤት አለኝ በአባቴም በእናቴም ስለ እናቴ ቤት ነው አሁን በእናቴ በኩል ስለምንወር ሰው ቤት ነው አሁን ለወር የፈለኩትና ወደ እሱ ወደ ከመምጣታችን በፊት እንግዲህ አዲስ ከተማ ነው የተወለዱት ለቤተሰቦስ እንደኛ ልጅ ነበረው ለእናቴ ሁለተኛም ለአባቴም ሁለተኛ ልጅ ነው ስንት ልጅ አለ ማለት ነው አራት አለ ከእናት ጋባት የምንወለድ ከውጭ የሚወለዱ ደግሞ የፈልግ ያገኘኋቸው የሚያካፈልኳቸው የአባቴ ልጆች አራት አሉ ዘመዶቼ ናቸው እንዴት ነበር አስተዳደግ እስኪ ንገሩኝ እንዴት ነበር የልጅነት ጊዜውትን አስታውሰው ንገሩኝ እስኪ ያው የልጅነት ጊዜ በጣም ነጻ ሰው ነኝ አባቴ እንዴት ነው አስተዳደጉ በቃ ነጻ አርጎ ነው የሚያሳድገው ለምሳሌ እኛ አመት ባል ቤት አንል ቤት አይደረግም ሽርሽር እንሄዳለን እዛ ጠበሳል ይቀቀላል ሩጫ እንወዳደራለን ካደግንም በኋላ ተኩስ ጭምር ኢላማ እና አባቴ በጣም በዚህ እያበረታታኝ ጎበዝ እየተባልኩ አንዳንድ ሰዎችም ደግሞ በኋላ ከፍትህ ጋር በሚነሳ ጥያቄ በቃ ለፍትህ ጥያቄ አልመለስ ለኔ ብቻ አይደለም ለማንም ማለት ነው በህይወቴ አሁን የምጠራበት ደረቅ ናት በሰው ነገር ትገባለች በስተቀር ሌሎች ማህበራ ህይወቴ የወጣት በስፖርትም በዚህ በየሀባ ፖለቲካ እንቅስቃሴው ነው ወጥቼ አጭሼ ቅሜ ከዛ ነው በቃ ሀይለኛ ናት ነው የምባለው በእኔ እምነት የፍትህ ጥያቄዎችን አልዘልም እኔን ስለሚመለከተኝ ብቻ አይደለም ቅድም የእናቴ ልጆች እንዳነሳውል የእናቴ ልጆች ወደዛ ነው የሚሄዱት ወደ ቶቼ ጋር የሚወዱት እና ከተነኩ ሄቼ እኔ በቃ ረብሻሉ ወጣትነት እንዴት ነበር በጣም ደስ ይላል እኔ ብዙ እንግዲህ የአፓ ጊዜ መጽሐፎችንም የደር ጊዜ ታሪኮችን ያው እንሰማለን እየሰማን አር ሊያደግ ነው እናነባለን እና በተለይ ወጣትነት ላይ የነበረውን ነገር እንደው ቢነግሩኝ በጣም ደስ ይለኛል እንዲማሩበት ነው እንደው ለዚህኛው ወጣት ይህ አሁን ያለ ወጣት እንግዲህ እንደምንሰማው እንደምናየው አደል መቼም እንግዲህ እኔ ኦልሞስት አሁን አርባ ዓመት ሆኖኝ ያለ አሁን ከእኔ ቤታቸው ያሉትን ወጣቶች ሳይ የሚሰማኝ ነገሮች አሉ ከዛ ደግሞ ከእኛ በላይ የነበሩትን ስናይ እናንተን ስናይ የእናንተን ታሪክ ስንሰማ የእናንተን ታሪክ ስናነብ ደግሞ ምናገኛቸው በጣም ብዙ ነገሮች አሉ እና እንደ ውስጥ የወጣት ነቱት ንገርኝ በተለይ ን የሀፓ ጊዜ የነበሩትን ነገሮች እኔ ቲኔጀርስ በነበርኩበት ጊዜ ማለት ነው ኢቭን የጼሁ ስርአት በነበረ ጊዜ ቴሌቪዥን ስለማኝ የሁለተኛ የሶስተኛ አራት ያ ክፍል በስድስተኛ ክፍል ሆኜ ነው ለውጥ የመጣ ው የሰባዎቹ ነው የምባለው ግን የስልሳዎቹን በደንብ አቃለሁ በእስር ቤትም ብዙዎች ጋር እና ከባድ የፍትሐዊነት ፍላጎት ነበረን እና እኔ የሚገርምህ አያቶቼ ቦታ ያላቸው ወደ ገጠር በጨሰኝነት የያዙት ኦሮሚያ አካባቢ ወፍጮ ምናምን ያለው እና ዛይጄ ሰው ሲበደል ክምር ያቃጠልኩበት ጊዜ ሁሉ በጣም ረብሻ አለሁ ለምን እነዛ ሰዎች አሁን ጥቂቶቹ ተገብተውን አሁን አሉ ጭሰኞች የነበሩ ወንድማማቾች ናቸው እና በቃ ይሰማኛል ሲጎዱ እና እንዲህ አይነት የፍትህ ስሜት ነበረው የኔ ትውልድ ከምን ተነስቶ በቃ ሰው አይበደል የሚል ዩኒፎርማል የሆነ ይመስለኛል እና እኔ ከዛ ነው የጀመርኩት ከዛ በኋላ ሃይስኩል ገባሁ እንደውም ጁኒየር እያለሁ ነው ያክፍል እያለሁ በሰባ ስምንት ወደ ፖለቲካው እንደዚህ ትልልቅ ቡድኖች አሉት የፖለቲካው ፓርቲው ፓርቲው ትልቅ ነው በጣም ምሁር የሚባሉት በዛን ጊዜ ነው የፓርቲ አባል የሚሆኑት ወጣት ሊግ ደግሞ የሚባል አለ የወጣት ሊጉ ደግሞ ቢያንስ እድገት በብረት የዘመቱ ከኛ በላይ የሆኑ ማለት ነው ሌላው ግን ያው በህቡ ነው የሚደራጀው ይሄም ግን በህቡ አደረጃጀት ውስጥ የእኛ አይነቱ ደግሞ እኔ በተለይ አዲስ ከተማ ወክማ ብዙ ጊዜ አሳልፋለሁኝ ከዛ አካባቢ ነው የተመለመል ነው እና መጀመሪያ ታዳጊ ወጣቶች ሚኒስትራዊ ታዳጊ ወጣቶች የሚል ነበር በኋላ ደግሞ ሚውማ ሚኒስትራዊ ወጣቶች ማህበር ተማሪዎች ማህበር ብቻ እንደዛ ምንድን ነው ስለ ሰፊው ህዝብ ስለ ድሃው ስለ ተገዳው ነው የሚጮኸው የዛን ጊዜ እና ከእኔ ጋር ደግሞ እንትን አደረገ የራሴ የሆነ ሳቦት ጋር ተጣጣተጣጣመልኝ እና እንደዛ እያልነ ነው ያደግ ነው ከዛ በኋላ ያው ከዚያ ክፍል ጀምሬ ነው ስርዓት ያጋጠመኝ ከዛም ረጅም ጊዜ እንዲያሳልፍ ያለው ከትልልቅ የፖለቲካ አባሎች ጋር ለመገናኘት በእስር ቤት ምድል ሆኖ ከፍተኛ ቦታ ነው ገፋው ጠንክር የሚባል ካድሬ ነበር ና በአዲስ ከተማ መጥቶ እንደዚህ ሲያይ ደም የሚያፈላፊት ሲል ያወጣ ነበረ እና እድሌ አጋጣሚ አለኝ እንደዚህ ለክፉ መጋለጥ እና በአጋጣሚ ግን ከነዛ ሰዎች ጋር ስገናኝ እኔ የተረዳሁት የፖለቲካ አካሄድ ስህተት ነበረው ፓርቲው እንደ ፓርቲ ሞሽናል ከመሆን ውጪ የሶሻሊዝም ና የኮሚኒዝም ስርአት ብቻ ላይ ከማጠንጠን እና አማራጭ የሚለውን ነገር ካለማወቅ ውጭ እንደገና መጨረሻ ላይ እየተቀላቀለ የሄደው ዝም ብሎ አደገኛ ቦዘኔው ሁሉ ሚታወቁ ሴት ደፍሩ ምናምን ብዙ ጥፋት የሚያደርጉ በሰፈራችን በስማልጠቅስም መስዋዕት ሆነዋል የነበሩ ሰዎች በኋላ እየተቀላቀሉ በየመንገዱ ላይ ፈለጉትን መጥቶ መሄድ ጀመሩ እና ፓርቲው 69 በኋላ ከቁጥጥር ውጭ እንደሆነ በኋላ ነው ያወቅኩት አብዛኞቻችን ግን በቃ ያው ነው እኔ እስር ቤት ገብቼ ብዙ ጊዜ ተገርፌ አላወጣውም ቀድሜ ነው የመታሰር እድል ያለኝ ይገኛል ታምኜ እስከምቀመጥ ድረስ እንትኖችን ምንም ሚስጥር አላወጣሁም በፍጹም አልነበርኩበትም ብዬ ታምኜ ሁሉ ነበረ ያው በኋላ ሁሉም እጁን እየሰጠ ሲመጣ ነው ታሪክ ይወጣው ያወጣት ያ ያትውልድ ትውልድ አማራጮችን አያውቅም በእኔ እምነት ምክንያቱም ዝም ብሎ ሶሻሊዝም ብቻ ሸምድዶ ከመግባት ይልቅ ሌላ የፖለቲካ አማራጮች አሉ ወይ ከኛ ሀገር ሁኔታ ጋር በምን ያክል ይሄዳል እንደዚህ እና በጥልቅ እውቀት አልነበረም በተለይ አብዛኛው ንም አቃሎ ከዚህ የተሻለ የላቸው እሺ እንግዲህ ቅድም በጨዋታችን መሀል እንግዲህ ምንም ብዙ ነገሮች ይቻለው ብለውኛል በተለይ ለምሳሌ ሰዎች በአሁን ሰዓት የአሁን ሰዓት ወጣት እንግዲህ እንደ አራዳነት የሚቆጥራቸው ነገሮች አሉ በተለይ መቃም ማጨስ እንደዚህ ሱሶችን ማለት ነው እርስዎ ደግሞ አልፈውበታል እንደው የቱ ጋር ተገናኝተው የቱ ጋር ተላለፉ ግን የሚገርማ እኔ እስር ቤት ከገባሁ በኋላ ነው የሆነ እንትን አለው መፈንዳት ነው የሚባለው በጭር የሚገልጸው ነገር ነው በቃ ምን እንደሚሰማኝ እኔ አላቅም ጓደኞቼ ሁሉ ናቸው ሴት ጓደኞቼ ጓደኞቼ ግን የተነሳንበት ነገር ምንም አታቀው ምን ያህል ዋጋ እንዳስከፈለኝ እኔ ደሞ ለመላቀቅ አሁን ከጓደኞቼ አሉ አሁንም ግልዛ ሀገር ኢትዮጵያም ያሉ በጣም እኔ በጣም እንት ነኝ በቃ የፈለገ ችግር ቦታ ቢሆን አሁን እዚህ መጥቼ ማጨስ ባይኖርብኝ አልችልም ኤክሰፕሽናል ባህሪ ያለኝ እና በዛ ምክንያት ጓደኞቼ የፈለጉ ቦታ ሲሄዱ ሊያቆሙ ሁሉ ይችላሉ እንደ ፐርሶናሊቲ ይለያል ና አጀማመሩ በጣም ስህተት ነው የሚመስልህ ትክክል ነው መውጫ ግን የለውም በጣም በጣም አደጋ አስከትል በጣም ኔ ሁለት ያው አንድ ልጅ በመሀል ሞቶብኛል ሶስት እስከ መወልድ ድረስ አጨት ነበር ልጆቼ ይሄንን ነገሬ ሚሊዮን ጊዜ ነው ይቅርታ ጠይቃቸው እና መላቀቁ ይከብዳል ይሄ እንደዚህ አሁን ዝም ብሎ በግርግርታ የሚገባበት የትኛውም ነገር ኢቨን ኢቨን ፖለቲካ ወይም ደግሞ የሆነ ነገር ለመደገፍ ለመቃወም ስትነሳ ምክንያትና ምክንያት እውቀት እና የግል አስተሳሰብ ነጻነትህን ጭምር ይዘህ መነሳት ይገባል እርግጥ ነውኛ እናነባለን ያሁን በዛን ዘመን ያሉ በአማርኛ የጻፉ እንግሊዝኛውን ሞክር አለሁ እንዲሁም እየተገደደርኩም አንዳንዶችን አንብቤ ያለሁ ግን ያ ማንበቤ የሰጠኝ የሰፋ ነገር እስከዚህም የለም በእድሜን ያገኘሁት አሁን ያን ሳነብ እኔ የማከብራቸው ሰዎች የሚያጨሱ ናቸው የሚያጨስ ለምሳሌ ሌላሽ ዳሽባሉም ግርማ መጽሀፍ በጣም ወደዋለሁ ሁሉንም እንደ ቃል ንባብ ነው ማቀው እነዛ ውስጥ ያሉ በቃ ማደንቃቸው ገጸ ባህርያት ይብን ያጨሳሉ ስለዚህ ያንን ተከትለህ የሚመስል ትክክል መስሉ ነው አንዳንዴ በጣም የምንወዳቸው የምናደንቃቸው የምናከብራቸውን ሰዎች እዛ ነገር ውስጥ ካገኘ ናቸው ኦፍኮርስ ትክክል ነው ብለን እናስባለን እንዳሉት በጊዜ መውጣቱ ደግሞ ለመውጣት መሞከሩ ደግሞ በጣም ጥሩ ነገር ነው እሺ ወደ ትዳር ህይወት ልምጣ እስኪ ከልጆቹ አባት ጋር እንዴት መቼ የተገናኛ በ1972 ነው የተገናኘ ነው ክብረ መንግስት የሚባል ቦታ እኔ እንዳልኩ ነው አመለኛ ነኝ የዛን ጊዜ እና የኢኮኖሚ ችግር ሲያጋጥመኝ እዛ ከተማ ያለ ሰው ይተዋወቃል መንግስት ሰራተኛው ምኑም እና ሁሉም ሰው ለእኔ ለእኔ የሚልህ ወቅት ነው ብቸኛ እንደመሆን እንደም ብዙ ሰራተኛ ሴቶች የሉም የዛን ጊዜ እና በቃ ገንዘብ አግኘት አለምኝ ግን የትኛ ወጋ ብዬ አሰብኩኝ እና የምርጫ ብቃት ያስቀመጥኩት አንድ ናት የዛን ጊዜ ሴሰኛ ያልሆነ ሰው በከተማው በዚህ ስሙ የማይጠራ ሰው እንግዲህ መጨረሻ እንትን ብዬ ያቀረብኩት ማለት ነው እና እንደዛ አይነት ሰው በጣም ሁሉ ሰው የሚወደው የሚያከብረው ባንክ ቤት የሚሰራ የልጆች አባት ተጋባ እንደ ነገርኩ ነው ወድጀው አደለም ያገባሁት መተዳደሪያ ፈልጌ ነው ወይም ገንዘብ ሰፖርት ፈልጌ ነው ግን ወድጆው አክብሬው ለልጆቼ ለትዳሬ ተደፍቼ የመጨረሻ ድህነትን ምን ከሀብታም ቤተሰብ ነው የተወለድኩት እናቴ ቤት አሁን የምነግር ቤት ውስጥ ይበላል ይጠጣል ብዙ ነገሮች አሉ። እንደ ልብ ነው የሚለብሱት የእኔ ልጆች እንደዛ አይለብሱም አልወስድም ልጆቼን እኔ ብቻ አደለሁም ወንድሞቼም አይወስዱም ወደዛ ቤት ልጆቻቸውም ማለት ነው ሊሄዱ ይችላሉ ግን አይወስዱም እዛ ቤት ምክንያቱም አንድ ወጥ አስተዳደር የለም ህጻናት ላይ ጥቃት ይደርሳል የሚል እምነት አለን ኛ በማስረጃ የምናረጋግጠው ነገር ባይኖርም በዚህ ምክንያት ልጆቻችን አንወስደም በራብ ነው እኔ እንደውም የአባቴ ቤተሰቦች ጋር ነው ቀርቦና አያቴ ያለች አያቴ ጋ ክስቴ ጋ ነው የሚሄደው እንጂ እናቴ ቀመታ ለመፎከሪያ ትጠቀምብኛ የሰው ሲያስቸግራት ለገነት ነው መነግር ላለች በተራፈ ግን ብዙ ዛል እና የትዳር ህይወቴ በጣም ቤት ሰርቼ አሁን ድረስ ሰዎች ያንሱታል ጭቃ ቤት ነው የሰራ ነው በጣም ተቸግረን ነው ጭቃ ብክቼ ብልህ ሲሚንቱ ሀምሳ ሳንቲም ለማትረፍ አውርጄ ብልህ ከልጆች ጋር ገኒ ተየረግፍ ነው ይሉኛል ልጆች ወጣቶች እዛ የሚያወርዱት እኔ ግን ያቸው ሀምሳ ሳንቲም ለማዳን ጨት መሸከም ብሎኬት ማውረድ አስር ሀያ ሳንቲም ለማዳን በጣም እኔ ብቻ አይደለም ትንሽ ሲደርሱ ሲደርሱም ልጆቼ ተንም ታክል ልጅ አለችኛለ ብያለ ትልቋ ብዙ ዋጋ ከፍላለች ከሌላው ከችግሩ ክረቡ ሌላ እንደዛ ሆነን ሰርተን ያችን ቤት ጭቃ ቤት እኮ ነው ምል ልሹ አረግ ነው ምናምን ውስጥ ንጩን እንጂ እና ሰዎች በቅለኔ እኮ ቤተ መንግስቴ ነው ምላቸው ቤቴ በጣም ነው ደስ የሚለኝ ኑሮ በጣም ነው የሚያስደስተኝ ልጆቼ ደግሞ እግዚአብሔር የባረካቸው ናቸው ሲማሩም በእውቀት ነው እንደዚህ የሌላ ሰው ነገር አምረው በዩኒቨርሲቲ ግቡ በሃይስኩል ይኑሩ እንደሌላ እንልበስ እንደሌላ በአቅማቸው ይኖሩ የትኛውንም ማህበራዊ ህይወት ስኔ ስኖር ሳደርገው ልጆቼ የዛን ጊዜ አይቃወሙኝም በኋላ ያው እንዳልኩህ ወንድሞቼ ና ክስቴ ልጆች ከራሳቸው አጀንዳ ተነስተው ጨቋኝ ሲሉኝ ልጆቼ ተጎርተ ይሆናል ብዬ አሳብኩ ጨቋኝ እንደነበርኩ በገንዘብም እኔ የማዘው በነገራችን ላይ ልጆች አባት የሰራውን ገንዘብ የዛን ጊዜ የሚገኘው ትንሽ ነው ጠራ ደሞስተኛ ስድስት መቶ ሀምሳ ነው ከፍተኛ ወንድሞዝ ነው የሚበላው ግን ይዞት የሚመጣው ኢንካም ታክሱ የእናት ሀገር ጥሪ በአመት በዓመት ነው የሚቆረጠው ይዞት የሚመጣው ትንሽ ነው ከዛ ላይ ለራሱ የሊስትሮ ለራሱ የታክሲ ለራሱ የምሳ ደህና ምን ገንዘብ ተረፈቹ ይሰጠኛል ቤት በምከራየም ጊዜ እዛም አብቅቼ እዚህም አብቅቼ ተሸክሜም ከአትክልት ተራ ከልጆቼ ጋር በአጉስታ ጦር ኃይሎች እስከ አሁን ያለንበት ሰባ ሁለት ድረስ ተሸክመን ቲማቲም በሀያ ሳንቲም በምናምን ነው የሚገኘው የዛን ጊዜ እና አትክልት ተራ ያን ተሸክመን ሄደን ተመግበን ስንኖር በጣም ደስተኛ ና ሰዎቹ ይገርማቸዋል እንዴት ነው አንቺ ይሉኛል በቃ ሌላ ምን ህይወት አለ እነቴን ምን ልብላ ለልጆቼ አልልም ጣፍጣ ይጣፍጥ ሌላ ጉዳይ ነው በፍቅር ስትበላው ደግሞ እጅግ ይጣፍጣል አስታውሳለሁ ልጆቼ ፊት አሁን እናገረዋለሁ መጨረሻ ያንን ቤት ጨርሰን ለመግባት ስንል ውሃ በጨው ፈትፍተን እንጀራ ላይ አቅርበን እኔ ጣሙ ውስጥ አያስጠናኝም አያስጠላኝም ምንም መጥፎ ልዩ ነገር አልነበረውም እና ያ ህይወት ለእኔ በጣም ደስ ይለኝ ነበር እንዲህ ተደላድዬ ከኖርኩበት ቤት ነው በድንገት የወጣሁት እና የወጣሁበትን ቤት ከዚህ በጣም ደስ ይላል ማለት ይሄ እኮ በኩራት የሚጎራ ነገር ነው በነገራችን ላይ ብዙዎች ይማሩበታል ጥንካሬን ተፈተኑ አይደል ያኔ ፈተናውን ግን አለሁ ደስ እያለ ትልቁ ነገር አሁን ወደኋላ መለስ ብለው ሲያነሱትም እኮ በኩራት ነው ልጆቹ እኮ በዚህ ታሪክ ሊኮሩ ነው የሚገባቸው ምክንያቱም ፈተና የሚደርስብን እያንዳንዱ ፈተና ካልገደለን በስተቀር ያስተምረናል አደለ ዛሬ ግን አሁን ልጆቹ ያን የትላንቱን ፈተና ስላዩ ዛሬ እነሱ እንደዚህ አይነት ፈተና ቢገጥማቸው በቀላሉ ማለፍ ይችላሉ እንዳይገጥማቸውም ጥንቃቄ ያደርጋሉ በብዙ መልኩ ያስተምራልና በእውነት በጣም ነው ደስ ያለኝ ይህን መስማት በራሱ ደስ ይላል ቻሌንጁም ቢሆን ረዳሉ ከባድ ሊሆን እንደሚችል በተለይ ደግሞ የምርጫ ጉዳይ ነው ምክንያቱም እድሉ ነበሮት አይደል ገንዘብ ያለውን ሰው የማግባት እኮ እድል ነበሮት ግን እንደ በቃ ሴሰኛ ያልሆነ ስብዕና አስቀደሙ ይሄ ነው መሰረታዊ እኮ ነገር አንዳንዴ በገንዘብ የማንተካቸው ነገሮች አሉ ህይወታችን ላይ ከዛ ውስጥ አንዱ ይሄ ነው ይያስባሉና በዚህ ሊኮሩ ነው የሚገባው እሺ ወደ ዋናው ጉዳይ እስኪ እንግዲህ ዛሬ ወደዚህ የመጡበት ጉዳይ ትዳሮትን ያሳጣሁት ጉዳይ ነው ትዳሮት ብቻ የመኖር የማሰብ የመንቀሳቀስ መብቴ እስካሁን ድረስ የቀማውት ጉዳይ ነው ምንድን ነው ትዳርን የሚያስፈታ ነገር ምንድን ነው እንደ እንደነገርኩ ነው እዚህ እናቴ ቤት የነበረ ከስነ ምግባር ውጭ የሆነ ድርጊት ይፈጸማል እና ያንን እየሸሸን እናታችን ማሸንፍ አችልም እንደዚ አይነት ኑሮ ነው የምትወደው ያደገችበት የኖረችበት ነው የሚመጣም ዘመድ ከሌም ልትል አትችልም እና እኔ ወደዚህ አልደርስ አልደርስም ነበረ እህቴ ታናሽ እህቴ በጣም የምወዳት ናት ጥቻት አለው የለችም ወደ እናቴ ቤት ከኮምቦልቻ እኔ ጋር መታ ነው ስራ ያዘችውኛ ደስ እያለን ኮምቦልቻ እያለን እዛ ደስ እዛው ባንክ እየሰራች ብዙ አመት ኖረች ና ወደ አዲስ አበባ መጣች የጡት ካንሰር አጋጣሚ ተጠርጥሮ በዛ ተናገኝች ለህክምና ጭምር ተቀይራ ወደዚህ መጣች ስትመጣ አንድት ልጅ ነበረቻት ልጇን እዛ እዛ ቤት ገባች ና እኔ ከደሴ ከመጣን በኋላ የኛውን ቤት ልንሰራ ለህቴ ውል ቀን ራሷን እንችላ እንድትወጣ በጣም ነቅናት ነበር ምክንያቱም በኢኮኖሚ ተጠቃሚ አደለችም እዛ ውስጥ ነው የምትከተው የሰራችውን ሌላም ለልጆች ማስተዳደግ ልክ አይደለም ያ ልክ አይደለም በቃ እናቴ ስትለኝ ከፈልግሽ እናትሽ ራሷ ድርሻዋን ትቀበልና እና ትውጣ ከልፈልግሽ ተበድረሽ ገዝተሽ ውጪ እና ምክንያቱም እኔ ልነካካለሁ እህቴ ጋ ነብስና ስጋ የተያዛል ወንድሞቼንም የዛሬን አርገውና ሁለቱንም ሁለቱንም ልጆቼ የምሰጣቸው ወንድሞቼ ናቸው ወንድሞቼ ለእህቶች ምክንያቱም ተጎር ተናድገናል ብዬ ስለማስብ ከዛም ከዚህም ዛም እናታችን አጠፋች የእሷ ልጆች ነው የምንባለው እዚህም አባታችን የእሱን አስተሳሰብ አኗኗር የማይወዱት የእሱ ልጆች ነው የሚሉን ይሄ በጣም ፊል አደርጋለሁ ና በእህቶቼ እና በወንድሞቼ በፍጹም እንትን አልልም በጣም ነው መወዳቸው እስከ ነብሴ ድረስ መለት ነው ምልህ በልጆች የቀየራቸው አለ ነው ምልህ ቢያንስ እነሱ በእናት እጅ አድገዋል ብያምን አለሁኝ እና ውጭ እያልኳት ስጠይቃት እንዲሁ እያልኳት በቃ በቃ ነው ትመሰገንም እነዛም ሰዎች ደግሞ በኢኮኖሚ ሊያዳክሟት ይፈልጋሉ አመሳንቲም አያወጡም እሷ ያንን ነው እና በጣም በሳጫሉ በአክሽን ላታሉ መጨረሻ በወሰነችበት ጊዜ ሞተች እህቴ እዛ ቤት ውስጥ ማለት ነው የዘጠኝ አመት ልጅ ትታ እኔ እሷ ብቻ አይደለም ከገጠር የሚመጡ ማት ይመጣል አሁንም ይመጣል ልጅ ይመጣል አዋቂ ይመጣል እዛ ቤት ይቀመጣል ምንም አግባቢ የሌለው ቤት ነው ና ስለ ሁሉም ልጆች ህጻናት ያመኛል እና ከእናቴም ጋር ብዙ እንትንላለ ግን መጨረሻ እሷ ስትሞት እንደው ሽማግሌ ሰብስባ ልጄ እንተረከብኛለች እንዴ እንዴት እንዴት ያለሽ ልጅን ልጅ ን ያልወለድኩም እኳን አንቺ እንደ ነብሴ እሷ ራሷል እንደ ልጄ ነው ማያት ሶስት አመት መበልጣት ግን በጣም ነው መወዳት ልጅ እህቴን እንዴት አደራትኛለች ችግር የለም እናቴ ይህንን ብትሰማ ሌላ ነገር ይሰማታል እሷ ናት የኔ ልጅ ናት ቄኔ ናት እንደዛ ደሞም ትሞታለች ብያል አስብም እኔ እንዲሆንም አልመኝም ነበርና እንደዛ ያልኳት ሞተች ሞተች ለቅሶ ላይ እነዚህ ሰዎች በዚህ መሀል ወንድሞቼ አጀንዳ አላቸው ያንን ቤት ለብቻቸው የማስቀራት ያንን አቅም ያለውን አካል ክስቴ በሆነ መንገድ አቅም አለው ከህጻናት ጋንበት ያዘ ምናነሳ እሱን ነው በእኔ በህይወቴ የሰራውት ትልቅ ስህቶት ነው ለቅሶ ላይ እንደተቀመጠ ንህቴ ሞታ እነሱ ስለካ ለመተንኮስ ነው የሆነ ንብረት ስት ሞት ያወላለቁት ንብረት ጠፋ ከዛ በፊት እዛ ቤት ያደገች ልጅ ተጎድታለች ብዬ ማምናት ከመንገድ ላይ አባቷ ጊዮርጊስ አካባቢ ለምኑ ነበርና ከዛ ወስደው ያሳደጓት ልጅ ነበረችና ልጅ እህቴ የሆን ነገር መጨረሻ ላይ አይታ አስወጣታት ነበር እኔ ደግሞ እሷ ስለ ተጎዳች ከኔም ጋር ትግባባለች ልጅቷን ጭምር ጠይቀ ትረዳልኛለች ብዬ እኔ ነኝ እህቴ ከሞተች በኋላ ወደ ቤት ያመጣኋት ያችልች ከመጣኋት በኋላ ግን ያው ብዙ እንትን አላለችም ብቻ እቃው ጠፋ እሷ በስተቀር ሌላ እንትን በማይልበትና ብተው ኖሮ አሁንም ሁልጊዜም ስላደረግኩት ነገር ሲጸጽተኝ ና ህይወቴን ከመለወጥ ምክንያት አንዱ የሆነው እሱ ነው ያችን ልጅ ደበደብኳት ስህተት ነበር በህግ ብቀጣ ያልፈ ነበር በህግ ተከስሼ በህግ ብቀጣ ኖረ አሁንም ድረስ ይህ ሁሉ አጋል ከፍልም ነበር ማንም አልከሰሰኝ ግን አጋጣሚውን ሁሉም ተጠቀምበት ና የዚያን ቀን ከስዋጋቱደከልኳሉሁሉም ያሉ ጮሁ እንዴት እንዴት ምናምን ሲሉ በቃ ቢቀርስ ብዬ ተነስቼ ወደ ቤት ሄድኩኝ የዛለት ለካሽ ማግሌ ሊሰበስቡና ቤቱን ማን ያስተዳድር ልጅቷ ማን ይረከብ የሆነ የዲፕሎማሲ ስራ ሊሰሩ ተዘጋጅተዋል አላወቁ ልክ እኔ ዛን ቀን ይጄ ቤት ያደርኩኝ አንተ ሄድኩኝ ከሁለት ቀን በኋላ ሁለት ወንድሞች አንድ ላይ መጡ ኔጋ መጡ ይህን ሁሉም አልነገሩኝም በቃ ካላንቺ እንዴት ይሆናል እንቺ ከሌለሽ እኮ እንደዚህ ነው በቃ ሁለቱም በጣም በቃ የሌለ ሲሉ እውነት ነው በተለይ ደግሞ የቴ አለች ልጃለች ብዬ ተመልሼ እነሱ በማግስቴው ሄደዋል አንዱም መቀሌ አንዱም ባህር ዳር ናቸው ሄደዋል ልክ የዛን ቀን ስገባ መሬት መሬት ሁሉ እንደተነጠፈ ነው ቀን ምናምን አልሞላ እዛ እጄ እዛ ቁጭ እንዳልኩ እቺ የጻ ልጅ ዘጠኝ አመት ልጅ ማለት ነው መጣችን ጋር መጣችና ሀኔ አለችኝ ልጆቼም ሀኔ ስለሚሉኝ ሁሉም ሰው ሀኔ ነው የሚለኝና ሀኔ ከዛሬ ወዲህ አንቺ በእኔ አያገባሽም አለች ማን ነው እንደዚህ የሚለው ከእኔ ሌላ ማን አለ እኔ የማያገባኛ ለም እንደዚህ ትያልች ሜርየስል አይ ደብተሬንም ልብሴንም ያ ያልኩህ ልጅ ቆለፈው እሱ ነው እኮ ካአሁን በኋላ በእኔ የሚያገባው አለችኝ አሁንም መንፈሴን አልገዛም ረበሽኩ ረበሽኩ የቆለፈውንም ሰባበርኩ እና ወጣውላትን ያለው ልሻል ምናምን አልኳት ከዛ በኋላ በቃ በመሆኑ አንድ ላይ ተነሱብኝ ምክንያት ይሄ ይሄ የለም ወንድሞቼ ዝም ብለው እዛ ከተሙ ከቤተሰብም ከሌሎችም ደግሞ ከኔ ሴሰኝነት ጋር የተያዘ አጀንዳ ያላቸው ረጅም አመታት ማቃቸው ሰዎች ነበሩ ግን ጥሩ ግንኙነት ኖሮን ምንም የሚፈሩኝ የሚያከብሩኝ ማለት ነው በደናግ በኑሮ ጊዜ አሁን እሱን ተጠራ ሚስትን ከልክል ረበሸች ገደለች እንደዛ በቃ ብርቅ የሚያደርጉኝ ሰዎች ሁሉ የጠሩ ያዛጧላት በቃ እሷ ብቻ ይለኛ እሷ ብቻ እንትን ምናምን አሉት እሱም በቃ መተው ሲጮ በቃ ችግር የለም ሁለተኛ አልሄድም በቃ አልሄድም በሌላም ቦታ እንደዚህ ተቅሳጽ እንደዚህ ማሩኝ በቃ ሰው ሆኖ ማሩኝ አጥፍቻ አለሁኝ በቃ ሁለተኛ አይለምደኝም ማን ግማሹ ሊያጨናንቀኝ ይፈልጋል ግማሹ ሌላ ይፈልጋል በጣም በቃ ከባድ እንትን ወረደብኝ እና ቤትም በቃ እንቺ ብቻ ነሽ በቃ ሁሉ ነገር እንቺ ብቻ ነሽ የሚል ነገር ተነሳ በቃ ዞር ልበል አልኩኝ ከባለቤት የሚጋ ግጭት ውስጥ ገባል እንደውም አፈና ተሞክሮብኝ ጠልቃ ሊገባ ሲል እስከ መታሰርም ደርሷል አገር ለቅቄ ሄድኩ ደብረ ማርቆስ እና ዛሜጄ አሁን እነዚህ ወንድሞቼ ቤተሰቡ ዛሜጄ አሸባሪ ናት ሌባ ናት የሚል ነገር እና በጣም በህይወቴ ብዙ ዋጋ አስከፍሎኝ ብዙ የህይወት መከራ ከፍዬ ትዳሬንም ተመላልሼ ፈትቼ የልጆቼን ንብረት ራሱ ሊያስቀሩት ነበር ህግም አለ ፈጣሪም አለ ሰውም አለ። ያም ነገር አስወስኜ እዛው ተመልሽ ሄድኩኝ ያው ትዳር ፈታው ሳይወድም እሱም እኔም ደግሞ በህይወት መኖር ስላለብኝ ተፋታን ከዛ በኋላ አሁን ይሄ ቤት ዝም ብሎ ተቀምጧል እኔም አልደርስም በጣም አደጋ ነው የአያታችን ቤት እናታችንም አንድ ወራሽ ናት ሌሎችም አሉ አጎታችን አሁን አሜሪካ ሀገር አለ አንዱ ምክንያት እሱ ነው አሁን በጣም በከፍተኛ ህመም ላይ ነው የልብ በሽተኛ ነው በአትሪ ማን ነው መሳሪያ ነው የሚተነፍሰው እና ጊዜ ይረዳም የነበረ እዳ ነበረብን ከውጭ የሚወለድ ልጅ ነበር ለሱ ከፍተኛ ገንዘብ ከፍሎ ቤቱንም ደህንነቱን አስጠብቆ ከባድ ወጭ እያወጣ ይኖር የነበረ አጎቴ ነው እና በማም ቤት የአያቶቻችን ቤት አጎቴ አሁን በቅርብ ማለት ነው ከተቸገረ በኋላ ከዛ በኋላ እሱም ህይወት ውስጥ ገቡ ትዳሩን የስንት አመት ትዳሩን ሽማግሌ ነው ከኔ አራት ዓመት ይበልጣል እንግዲህ ወደ 6ሳስድስት አመት ይሆነዋል ማለት ነው ትዳሩን ፈታ ኢንሹራንስ የለውም እሱ በዚህ ጉዳይ ነው ትዳሩን የፈታው እኔ እንደዚያ ምን እሱ ላያቅ ይችላል ምክንያቱም እሷ አዚህ ነው የምትመጣው እነሱ ጋናት በጣም በዛ እድሜው ምንም ነገር ሳይኖር ኢንሹራንስ እንኳን አቶ ወጣና በጣም ተቸገርኩ እባካችሁ አለ ስለዚህ ይሄ የቤት ጉዳይ እንግዲህ የብዙዎቻችሁን ህይወት እየመሰቃቀለ የሁሎችንም ህይወት እየመሰቃቀለ ማንም ኖሮ የሚጠቀምበት አሁን ቤት ውስጥ ማን እየኖረ ያለው ወንድሜ ያለ እሺ እህቴ ልጅ አለች አንድ አጎቴ ደግሞ ሰርቪስ ውስጥ አለ ቤቱ ትልቅ ነው ዝም ብሎ ነው እሺ አሁን ምንድነው የእርስ ጥያቄ የኔ ጥያቄ አጎቴ ችግር ላይ ነው ሚገርም በቅርብ ቴክስቶቹ አሉ አሁን ስልኬ ውስጥ እንደዛ አድርጎ ወደ ብዙ ሽብር ከፍሎ ስም አዞረ በእናታችን እንደዚህ አሁን ቤቱ በማን ስም ነው በእነሱ ነው አሁን ደግሞ ወደኛ ልናዞር ጀምሬ ነበረ ወደእነሱ ማለት ማናቱ በወላጆቻችን ማለት እናት አለች አጎቴ ያለ ሌላም አጎቴ ያለ ይሄኛው አንደኛው ደግሞ በእናቱ በኩል ብቸኛ ወራሽ ነው እንደዛ ደግሞ ባላችሁት ለማዞር ባላሁት ለማዞር እሱ ነው አሁን ሰፖርት እያደረገ የነበረው ያን የተዳር ባልፈታ ጊዜ ይህንን ትዳር ከፈታ በኋላ ስማዙሩልኝ ብሎ ወንድም ይህን ነው ገዝቶትም ይሁን ከፍለት አስደረጋል እና በዚህ ጊዜ ውስጥ ናት የምታስቸግረው ይሉ ነበር እኔ ውክልና አልሰጥም አለሁ ግን ተገኝቼ ለማንም ውክልን አልሰጥም በቃ ጥያቄ ምክንያቱም ማናቸውንም ስለማላምን ማለት ነው ባለበት ተገኝቼ የህግ ከልላም እያደረግኩ የሚገርመው ብዙ ጊዜ ለፖሊስ አመልክቼ ነው ወደ ፍርድ ቤት ራሱ ገባ እንደዚህ እጅ ያለው እንዲ ሊሆን ይችላሉ ብዬ እና ሄድኩኝ ጨረስን ያንን ፕሮሰስ ወደ እኛ ደግሞ በአጣሪ ምንድነው ውርስ አጣሪ በውርስ አጣሪ ወደ እኛ ተዛወረ ስለዚህ ይሸጥልኝ ባካችሁ እኛ አንሸጥም አንሸጥም አሉት ስለዚህ እኔን ለመነኛ ለቀሰን መለቀሰ በቃ ብዙ ጊዜ ነው አታልቅስብን ነው የሚሉት እነሱ አንዱም ምክንያት ፈልጎ ስልኩን ጭራሽ ቪዲዮ ልካብኝ ይሸጥ ቤቴ ድርሻን ሽጡኝ ምክንያቱም የመንፈስ ጭንቀት ላይ ነው የልብ በሽተኛ ነው ውጭ አሜሪካ ያለው እሱ ነው የሚለው አዎ እና አንድ ሰው ያለች እድሜውን ብዙ ዓመት የለውም ፈጣሪ ነው የሚያውቀው ማን ይኖር አና ይኖር እና ያለችው ዕድሜውን የሆነ ሰው እንትን በሉለትና ያቺ የገንዘቡ ያገኛትን ይጠቀም ማለት ካልተስማማችሁ ቲንክ የመጠየቅ መብት ያለው ይመስለኛል ምናልባት ወደ በኋላ የህግ ባለሙያዎችን የምንጠይቅ ይሆናል ግን እናንተ ይህን ችግር ካወቃችሁ ከተረዳችሁ ማገዙ ታዲያ ለምን አልፈለጋችሁ ልጆችም በዚህ ኬዝ ውስጥ እንዲገቡ ስለማልፈልግ ከልጆች ኔ ስልክ የሚገርምህ ብሎክ አድርጋለሁ። ምክንያቱም እነሱ ጋር በነበርኩባቸው ጊዜ ውስጥ ሁሉ ሁሉም ጋር እያንዳንዷ ጋር በነበርኩበት መከራቸውን ጠብሰዋል ልጆች ስለዚህ ከልጆቼ ሸሻለሁ አሁን ልጆቹ ሆቴት ነው የሚኖሩት ለብቻቸው ነው አባቷ ግቢም እንዲሁ ሰርታ ልች አለች ሁሉም ደና ደና ቦታ ናቸው ያሉት እኔ መጨረሻ ልጄ ሰላሳ አመት አካባቢ ምክንያት በጊዜ ነው ያቋረጥኩት በሰላሳ አንድ አመቴ ነው የመጨረሻ ልጄ ነው ወለድኩት እና ስለዚህ ማንም ሰፖርት አያገኝም ግን ሄድኩ ለሱ ብዬ ማለት ነው በቃ ሞት አለሁ የሚገርምህ ራሴን አጠፋለሁ በቃ በጣም ከባድ ጭንቀት ላይ ያለው ያ ይህ ትክስቶች በሙሉ አሉ ለእነሱ የሚደውላል ጎረቤት ላክስ ላጎት ሽማግል የለም ወይም ሀገር ባካችሁ ሄድኩኝ ሰባ ሚሊዮን ነው የሚያወጣው አሉ እሺ ሰባ እያልኩ ከጥቅምት ዳር ብሞክር ምንም ስልሳ ያልኩ ብሞክር ምንም እነሱ ከሰባ በታች አልሸጥም የሚሉት ለማንኛውም በሽማግሌ የምናስገድዳለን ብለን ስንሞክር ጠፋ ገዢ ማለት ነው መጨረሻ ላይ እንደውም በዚህ በደረገ ጽማቃቸው ሰዎች ናቸው እኛ በቀጥታ ወደ እናንተ ስም ያልዘር ስም ለማዞር ሁለት8ሺ ተባልን ለማዞር ለክተው ምናምን ማለት ነው ስለዚህ ገንዘቡ ማንም ሊከፍል ፈቃደኛ አይደለም እንዳለ ገዝተውን ተዋውለው እንትን እንዲሉ ስም እንዲያዞሩ እኛ ይህንን ባንሸጥም ግን ላንቺ ብለው በለው መጥተው በራሳቸው ለክተው ገምተው አይተው ከአርባ አምስት በላይ አይወጣም አርባ አምስት ሚሊዮን ያወጣል ከዛ በላይ ካገኛችሁም በዛም ባገኛችሁ ሽጡትለስንት ናቸውን አጠቃላይ ውርሱ የሚመለከታቸው ሰባት ነን እኔና ወንድሞቼ ከነህቴ አንድ አስራ ስድስተኛ ነው የሚደርሰን አንድ አራተኛ የሚደርሳቸው ሶስት አሉ አንዱም በእናቱ ብቻውን የሚያገኝ ማለት ነው እንግዲህ እዚህ ቤት ላይ ብዙ ነው ተካፋዩ ብዙ ነው እውነት ነ ስለዚህ አሁን ደግሞ አንድ በጣም ችግር ላይ ያለ በአሜሪካን ሀገር ያለ ሰው አለ ሰጠን ሸጠን እንካፈል እናድነው ነው የእርሶ ጥሪ ሶ ይሄንን አልቀበልም ያለ ደግሞ ከዚህ ቤተሰብ ውስጥ አንድ ሰው አለ ብለው አንድ ሰው አይደለም እሺ አንደኛውም ይሄ ምልህ ከዚህ ቤት ጋር ተለያጀ እንዳለው ምልህ የለእንትኑ ምንድን ነው አንድ አራተኛ ነው የሚደርሰው እሱ እናቱ እናቱ ሞታለች ሌላ ልጅ አልወለደችም ስለዚህ እናቱ ድርሻ የመጀመሪያ ደረጃ ወራሽ ከሚባሉት ነው እሱ ነው አሁን እንዳይሸጥ ከሚፈልጉት ውስጥ ነው እሱ ምን ያህል ሰዎች እንዲሸጥ ይፈልጋሉ ምን ያህል ሰዎች እንዳይሸጥ ይፈልጋሉ አንደኛው እንድሜ እንደኛው አንድ 16 ሳም ከሚደርሰው ተደውሎ ሲጠየቅ እኔ ምንም ተጠቃሚ አይደለሁም ቢሸጥ ደስ ይለኛል ግን ብናለመው በጋራ አለ አብረን ልንሆን አንችልም ግልጽ ነው አሜሪካ ያለው የመጀመሪያ ደረጃ ወራሽ ነው ሁለት ናቸው አንደኛው ደግሞ ካክስቴ የሚወለድ እዛ ቤት አይኖርም እርግጥ ነው የሚፈልገውን እዛ ቤት ይጠቅማል የሚፈልገውን እዛ ቤት ይጎዳል ግን ተጠቃሚ የተለየ አይደለም ብሞትም ልጆች ይበርሳሉ የሚልም አይደለም ልጅም የለው ስለዚህ ያለ ምክንያት ነው ቤቱ እንዲቀመጥ ያደረገው ነው እምነቴ ነ ከዛ ደግሞ ጋር ወደ ደግሞ አራት ነን አንዷ እኔ ነኝ ታላቅ ወንድም ያለ እዛ ቤት ነው የሚኖረው እሱም እዛ ቤት ተጠቃሚ ነው ግን ሰርቪስ ነው የሚኖረው ዋናው ቤት ዝም ብሎ ክፍት ነው ያለው እና እሱ አለ አንድ ወንድም ያለ ውጭ ነው እሱ እዚሁ ቤት ገዝቶ ይሁን ተከራይቶ አላቅም ይኖራል አሁን ነው የመጣው ባህር ዳር ነበር ለረጅም ጊዜ እዛ ቤት ስላለሁ የእኔ ደግሞ የሟችህቴ ልጅ አለች እሷናት አሁን ስም የሆኑባት ዝም ብላ እዛ ቤት የተቀመጠችው ብትወጣ ግን ማህበራዊ ህይወቷ የሚሰፋ ብዙ ቦታ የምትደርስ ልጅ ናት ስለዚህ በጣም ውስብስብ ነው በጣም ብዙ ሰዎች አሉ እዚህ ላይ ሰባት ሰዎች የወሰኑም ያልወሰኑም ገና እያመነቱ ያሉም ግድ የሌላቸውም አጥብቀው የሚፈልጉም አሉ እዚህ ላይ እና ይህንን ምናልባት በዚህ ሰዓት ማብራራቱ ጊዜ ሊፈጅ ስለሚችል ይህ ከህግ ባለሙያዎቻችን ጋር ምንድና ያለው የሚለው ግድ የሌላቸው ሳይሆን በቃ ን ለመጉዳት ነው ለማጠ ደግሞ ደህንነቴን ነው እንደዛ ጉዳይ ስለሆነ ይሄ በዝርዝር የሚታይ ጉዳይ ስለሆነ እንደ ባለሙያ የሚታይ ነው ግን ምናልባት አሁን የሚያሳስበኝ መቼም ሁላችሁም እዚህ ያላችሁት ቅድም እንዳሉ ጤነኞች ከሆኑ ከሆናችሁ ሁላችሁም ጤናችሁ ሰላም ከሆነ እዛ ያለው ግን አሜሪካን ሀገር ያለው ወንድማችሁ እርዳታችሁን እየፈለገ ከሆነ የእውነት እርዳታችሁን እየፈለገ ከሆነ እንግዲህ ምናልባት ይህም ቪዲዮም እዚ ያሉት ሰዎች በሙሉ ያሉ ብለን እናስባለን እና እንደው የግድ ቤቱ እሱን ለመርዳት ቤቱ መሸጥ አለበት የሚልም እንትን የለም ምክንያቱም አቅም ያለው ሰው ሊኖርች ደግሞ ይችላል እንግዲህ እናንተ ቤት ውስጥ ስለዚህ እዛ ያለው አቅም ያለውም ሰው ቢሆን እሱን እንዲድን ከህመሙ እንዲያገግም ማገዙ የመጀመሪያ አማራጭ ቢሆን ይህም ብታዩት ምክንያቱም እናንተ ዝም ሳስበው እንግዲህ ቤተሰብ ቤተሰብ ሽማግሌ የሚባሉት ቤተሰብ ንትንም የሚፈሩ ይመስለኛል እናንተ ቤተሱ ጉዳይ አዎ ስለዚህ ይሄንን እናንተ በራሳችሁ እንግዲህ ይህን የሚከታተሉ እነሱም እሱ የሚድንበትን ነገር በመሰ ከዛ ውጭ ግን እንደ ይህን ቤተሰብ ደግሞ ቁጭ ብላችሁ ብትነጋገሩ እኛ ዝግጁ ነን እናንተን ለማነጋገር እናንተ ሰላም እንድትሆኑ ወንድምህት ለልጆቻችሁ የምታተርፉት ነገር ጥሩ መሆን መቻል አለበት የምታስተላልፉት ነገር ለልጆቻችሁ የተሻለ መሆን መቻል አለበት ማለት ቀላል ዋጋ ሁላችሁም አልከፈላችሁም ብዬ አስባለሁ። ልክ እርስ ትዳሮት እንዳጡ ብዙም ሜሶች በህይወት ውስጥ እንደተፈጠረ ሌሎቹም በጠይቃቸው እንደዚሁ ኛለው ይላሉ ስለዚህ ግን አንድ ቦታ ደግሞ መቆም መቻል አለብን በቃ የምንለው ቦታ ደግሞ ያስፈልጋል ስለዚህ ምናልባት ይሄ እድል በህይወት እያላችሁ በተጠቀምበት ሁሉም ሰው ቢጠቀምበት የተሻለ ነው ይቅር ብትባባሉ ነገሮችን በቃ በፍቅር ነገሮችን ለመጨረስ ብትሞክሩ ይሄ አሁን ጥሩ እድላችሁ ነው ብዬ ያስባለሁ ምክንያቱም አንዳንዶች እንግዲህ መቼም ሰውን እኮ ይቅርታ ለመጠየቅም አንድ የታሰረበት ሰው አለ የታመመ ጉልበቱ የደከመበት አለ ሄዶ ይቅርታ ማለት የማይችል ብዙ አለ ሰው እናንተ እድሉ ካላችሁ ጣቅሙ ጤንነቱ ካላችሁ ይህን ድል ለእርሶ ብቻ ሳይሆን ይህን ለሚከታተሉ ለዚህ ታሪክ ባለቤቶችም ማስተላለፍ ፈልጋለሁኝ ሌላው ምናልባት እንደው ከልጆች ጋር በተያያዘ እንግዲህ አሁን እርሶ እዛ ቤት ነው ያሉት ልጆቹ እንዴት ነው በዚህ ጉዳይ ላይ ልጆቹ ምን ይላሉ እንደው ተው በቃ ይቅርቦት ምናምን እንደ ምንድ ነው ወይስ ግፉ ማለት ነው ልጆቼ እናታቸውን ይፈልጋሉ ምንም ስም ቢሰጠኝ ምንም ቢሆን ሰው ስለሚወደኝ አያደርግባትም ብለው ያምናሉ እንጂ ያደርግባታል ብለው አያምኑም ምክንያቱም ወንድሞቼም ሌሎችም ገነት ብለው ነው የሚሏቸው በጥሩ ማለት የመጀመሪያውን ትተን ማለት ነው እና ልጆች ጥሩዎች ናቸው በእውቀት የተማሩት ጥሩ ደረጃ ይዘዋል እኔንም የሚሰማቸው እንድተውና እናት ብቻ እንደሆን ነው የሚፈልጉት እኔ ደግሞ ያልገባሁበት ችግር ገብቻለሁ እና በነጻነት መስራት አልችልም እና ሲሄድም እነሱ ጋር ባለው አንዷ ዋጋ ስኖር የማይደርስባቸው መከራ በህግ ለፖሊስ አመልክቻለሁኝ ልጇ ታዝሎ አሁን ግቢ ውስጥ ያለች ልጄ ሠራተኛ ልጇ ታዝሎ በዚህ ኬዝ የምከሰው ሰው ነበር እና አሁንም በፍርድ ቤት ሁለት ኬዝ ይዣለሁኝ አንድ በህግ አንድ በወንጀል አንድ በእንትን እዛው ከድንበር ጋር በተያዘ እና ከዛ ሰው ብረት ወርውሮ ህፃን ልጇ ስድስት ወር ያልሞላት ህፃን ልጇ በታምር ነው የተረፈችው ስለዚህ ብዬ ልጆቼን እሸሻለሁ የሚገርምህ የሁሉም ስልክ ብሎክ ነው እንግሊዝ ሀገር ያለች ልጅ አለች እስካና የጎበ ህይወት ናለች ደናናት የእኔ ልጅ ናት አለች ብዙ አመት እዛ ከሄደች የእኔም እንደዚህ መሳቀልም ጭምር ልጄን ዝም ብሎ አስቀርቷት ነበር እዛው ብዙ ድምፆ አይሰማም ነበር በቅርቡ ጊዜ ከመድን ያለም ጋር በደና ተገኝታለች እና እሷን ጭምር እኔ እየሸሸሁ ነው ለምን በሄድኩ ቁጥር በተጠጋቸው ቁጥር ሊረዷት ነው ሊጠቅሟት ነው ባሉ ቁጥር ልጆቼ ላይ ማአት መከራ ነው አንዳንድ ብዬ ዘርዝር አልጨርሰው ስለዚህ ጥሮቹ ልጆቼ እንደ እኔ እንኳን ሰው ፊት ወጥተው መናገር አይችሉም በመስሪያ ቤት በህይወት በእውቀት እየሰሩ ከሙሰኛ የሚደርስባቸው የተለያየ ችግር ያን ሁሉ ተቋቁመው እየኖሩ ልጆቼ እንደገና እኔ ቤት ውስጥ ልጆቻቸውን ላስገድል ወይ ችግር አልፈልግም ስለዚህ ልጆቼን እንጂ አቋማቸው በቃ ሁሉንም ተይ ቤቱን ጭምር ዝም ብለሽኑሪ ብዬ ሁለት ጊዜ ተውኩኝ ስለዚህ ነው ምሻሻቸው ልጆች እና እኔ ከዛ ገንዘብ ከዛ ቤት የማገኘው ምንም የሚጠቅመኝ ነገር የለም ነፃነቴን ብቻ ነው የምፈልገው ከነዚህ ሰዎች ጋር መላቀቅ ፈልጋለሁ ምክንያቱም ህይወቴን ምንም በቃ ሊለቁኝ አልቻሉም ልሰራ አልቻልኩም ልኖር አልቻልኩም በነፃነት ልንቀሳቀስ አልቻልኩም በየቦታው እንዲናት እንደዚህ ነው እና ከችግር የተነሳ እኔም ራሴ ከሰው ማለት ሁለት ነገር ነው የሚታየኝ ኔ የኔ ማለት ማንም ሰው የሐቁን ማግኘት አለበት ይሄ የሚያስማማው ጉዳይ ነው አንዳንድ ጊዜ ግን በህይወታችን ውስጥ ከኛ ይለፍ የምንለው ነገር ደግሞ ያስፈልጋል ማለት ከኔ ይለፍ ካላለን ህይወት ከባድ ይሆናል በየትኛውም መስመር ላይ ማለት ነው ማለት አንዳንዴ እስቲ እማጣውና እማገኘው ይህንም ቁጭ ብሎ ማሰብ ጥሩ ነው የእውነት እንደው ለእርስም ብቻ ሳይሆን ይህን ለሚከታተሉ ሰዎችም እንደው እማጣው ምንድነው እማገኘው ምንድነው እኔ አንድ የፍርድ ቤት የክርክር ኬዝ አውቃለሁኝ እልህ ምን ያህል ዋጋ እንዳስከፈላቸው የሚከራከሩት ለ150 ሺህ ብር ነው ለ150 ሺህ ብር 150 ነው ክርክሩ ጠበቃ ተገዝቶ ምን ተብሎ ክርክሩ ሲያልቅ እነሱ እስከ 400 ሺህ ብር ድረስ የሞራሉ ካሳ ሳይጨምር አውጥተዋል አንዳንዴ የምናገኘውና የምንከራከርበትና የምንጠብቀው ነገር ምንድን ነው? ይህን ስል ተዉት ወይ አይገባውት አደለም እያልኩ ያለት ጊዜያችን እማን ተካው በገንዘብ አደ አሁን ያለፈውን ጊዜ ይመልሱታል እድሜዎትን ይመልሱታል ሀያ ዓመት ይመለሳለሁን አይመለስም ስለዚህ አንዳንዴ ስንከራከርም ወደ ፍርድ ቤትም ስንሄድ የምናገኘው ነገር ምንድን እንደው የመጨረሻው ነገር ኤክስፔክት የሚደረገው ነገር ምንድነው በደንብ መርምሮ ማየት ባለሙያዎችን አማክሮ ወደ እንደዚህ አይነት ጉዳይ መግባት ጠቃሚ ነው ሁለተኛው ነገር ደግሞ በቃ ከኛ ይለፍ የምንለው ነገር ደግሞ በህይወታችን ላይ በጣም አስፈላጊ ነገር ነው ምናልባት ከኛ ቢያልፍ የማይጎዳን ነገር ለሆነ ሰው ግን ምናልባት የህይወቱ መሰረት ሊሆን ይችላል ምናልባት የመኖሩ ምክንያት ሊሆን ይችላል ምናልባት በቃ ይሄ ምግብ የሚበላበት ጉዳይ ሊሆን ይችላልና የእናንተ ቤት ላይ አለ ይሄን እያልኩ ያለ ለጠቅላለሁ ከኛ ይለፍ ብለን መተው መተው ጥሩ ነገር ነው በነገራችን ላይ መተው መሸነፍ አይደለም በፍቅር ማሸነፍ ይቻላል ሰውን በመተው ስንተው ሰው ይሸነፋል በነገራችን ላይ ያው ተናዶ የመጣን ሰው መቼ እኛም ተናደን ከጠበቅ ነው ተያይዘን ገደል መግባት ነው ሌላ ምንም የተለየ የሚመጣ ነገር እኮ የለም በጉልበት ማንም ለማንም ላይ ይችላል በአቅም በሆነ ነገር እንዳል ፌስ የምናረጋቸው ነገሮች እኮ አሉ ኦቪስሊ ግን ብናልፍስ እንደው አንዳንዴ ፍቅር የሚባል ነገር አለ መሸነፍ የሚባል ተሸንፎ ማሸነፍ የሚባል ነገር አለ አለ መቼም እንደው በእምነታችንም የሚለን ክርስቶስ ተሸንፎ ነው አይደል ያሸነፈው ሲሰቅሉት እኮ ተሸንፎ ግን በምህረት በይቀርታ የሚሰሩትን ያቀም ብሎ ደሞ በፍቅር አሸነፈና አይደል ሶ ይሄ እንደዚህ ማድረግ መቻል መልመድ መቻል አለብን ሁላችንም ለማለት ስለፈለኩኝ ነው የርሶን ጉዳይ እንግዲህ የህግ ባለሙያዎቻችን ያዩታል ምን ላይ ነው የደረሰው ምን ላይ ነው ያለው የሚለውን የህግ ባለሙያዎቻችን ስላሉ እነሱ ያዩታል ግን እንደው እርሶ በመጨረሻ ለሚመለከታቸው ለህት ለወንድሞቹ ሊሆን ይችላል እንደው ማስተላልፍ የሚፈልጉት መልእክት ካለ ደል ስጠው እሺ አንተም ካልከው ነገር ላይ መተው በጣም ትልቅ ነገር ነው የሚገርምህ ወንድሞቼም እራሳቸው ተጠርተው ቢመሰክሩ ማለት ነው ራሺ በጣም በቃ እኔ እንጃ ማንንም የገደለ ሰው በሌላ ቀን መጥቶ በሌላ ቋንቋ ቢናገረኝ እሽ ራሴ አለው። አለሁ ነገሮች በጣም በብዛት በስተው አሁን ሚዛኔን ለማሳት ያበቁኝና መተው ጥሩ ነው ንብረት አደለም እኔ ነገርኩ እኮ ከእናቴ ልጆች መጀመሪያ ለግጭት የገባ ነው እነዚህ ምንም የማያውቁ አባታቸውን ባይን የማያውቁት ስሙን የማያውቁ አንዳንዶች ማለት ነው ስሙን የማያውቅ ነው እንደም ወነግ ምናምን ሆኗል ተብሎ ከዛ አስፈልጌ ከዛ ደግሞ ወታደር ገብቷል ተብሎ አስፈልጌ በስንት መከራ ያባቱ ናብት እንዲያገኝ ሳይሆን ከኛ እንዲቀላቀል ሁሉም እያሉኝ የተቆጡኝ ምንድነሻ አንቺ እያሉኝ በኔች የነበረ ገንዘብ ነበር ማንም እንትን አላለኝም ፍርድ ቤቱም ድብረ ማርቆስ ነው እና ጥቼ ስሙም የሌለ ነው የአባቱም ስም የሌለ ነው አባቴ የጠራባት የነበረ ንዛዜ የተዋ አደለም ያን ሁሉ አስተካክለው ለት ዘመዶቼ አስመስክሬ ልጁ ነው ብዬ ደብዳቤ አስነብ እንደዛ አርጌው በዛ በተነሱብኝ ከዛም በኋላ ባደረጉኝ ሁሉ ራስቼ ከሁሉም ጋር አሁን ሁሉም ብትጠራ ማለት አሁን ነው ማኩረፍ የጀመርኳቸው አሁን የቤት ነገር ሲነሳ ማለት ነው ከዛ በፊት ግን ሁሉም በቃ ሁሉም ለኔ ለኔ ይፈልገኛል ሁሉም የራሱ ቦዲጋርድ የራሱ መጠቀሚያ ለልጆች ሀብት ለኑሮ እንድኖር ማንም አይፈልገኝ የመጀመሪያ ትልቅ ግጭትም እሱ ነው እና አሁን የዚህ ነገር ሲመጣ ከህይወት በላይ ምን አለ ይህ ልጅ ባለው ጊዜ እናታችን ደግፏል እናታችን የኖረችበት ራሱ ይበቃናል ብለን የምንልነን እኛ እንኳን ከዚህ ለሚደርሰን አንድ አስራስድስተኛ ባለቤት ነን ብለን እሱን ልንከለክል እናቱ እንዴት ሆና በጄን የሞተችውን ሁኔ የእሱ እናት አያቴ የመገበችን ያሳደገችን ከእናት በላይ እስር ቤት በሳህን እንዴት እንደሚላክ እኛ ገንዘብ እየተቀበልን ዛ አዲስ ከተማ ንቅምና እንቀበታለ ቀለው የሚመጣው ከእሷ ነው አያቴ ናት እንደ አያቴ ይፈልጉ ይፈልጉ ሴት አያቴ እንደዚህ የምታደርገኝ ና በልጅ ነው የሞተችው በዚህ አሜሪካ ባለው ጅቡቲ ሄደ ጠፋ ወይ ልጅ በስተቀር አንዲት ነው የለባትም ስንት ሆስፒታል አሳክመናታል እና አደራ ጭምር ተቀብያለሁኝ መዳኒያ ለምን ነው ማንም አይደኝ እናቴ ቁጭ ብላ ኔ ነኛን ከመገናኛ ደጃችሁ የሰፈር ሰፈር በግሬ እየመጣ አንዳን አስራአምስት ሳንቲም አውቶብስ በማጣ ጊዜ ማለት ነው እና ለዚህ ብዬ ነው እንጂ ይሄ ቤት ቢንላቀቅ ምናልባት ዘመድ ልንሆን እንችላል በነፃነት የሚፈልጉ ከሆነ ማለት ነው እና ለእነሱ አስተላልፊ ላልከው መልእክት እባካችሁ እኔንም ማሩኝ ወንድማ አለምንም ማሩት በቅ በእናቱ አምላክ ይዣችኋሉ መግባብ አኖረቻችሁ በባለው ሁሉ ግልጽ ነው ምንም ከኋላ ከፊት ያልኩት ነገር የለኝም ወንጀል የሚያስቀጣኝ ከሆነ በመዳህን ያለም በህግ ከስህ አስቀጣኝ በቃ በህግ ፊት ህግ እጅ የእግዚአብሔር እጅ ነው እኔ በሐሰት ካስወራሁብህ በስተቀር ግን ምንም የሚሸፋፈን ነገር የለም ከዚህ ቤት አጀንዳ ጋር ያለህ አንተ ታሪክ ይሄ ነው በቃ ቁም እኔ ስህተተኛ ከሆንኩ በህግ አስጠይቀኝ በወንጀል ልከሰስ አቁምና ይሄ ቤት ተሸጦ በሰላም እንገላገል ወይ ተመራርቀን ወይ ተለያይተን ዘራችን አናፋጭ እና እባካችሁ ላለሁ እናመሰግናለን ታሪኮትን ስላካፈሉን የበለጠውን እንግዲህ ያለውን ጉዳይ ደግሞ እንዳልኳችሁ ምናልባት በፍርድ ቤት ህግ ያው ማስረጃ ወረቀት አይቶ ለሁላችሁም የሚገባችሁን ይፈርዳል የህሊና ፍርድ ግን ከሁላችሁም የሚጠበቀው ከእርሱም ይሄ ታሪክ ከተላለፈላቸው ከቤተሰቦቹ ማለት ነው የሚገርመው እንግዲህ ከእርሶ በፊት እዚህ እያወራን ነበር እኛ ሳይመጡ እንዴት ወንድም ከወንድሙ ወንድም ከእህቱ ጋር ፍርድ ቤት ይቆማል ብለን እያወራን እርስ በተግባር መጡ በተግባር ማለት ነው እና በአካል መጡ ይሄ ያማል ይህን መስማት እውነት ለመናገር ለእኛ ቀላል አደለም እና ይሄን ያማል ይህን መስማት ይሄ ባይኖር እንመርጣለን እኛ ግን ከሆነ ደግሞ አይቀር መቼም ሁላችሁም በይቅርታ የምታልፉበት እድሉ ስላላችሁ ይህን የምትከታተሉ የወይዘሮ ገነት ቤተሰቦች ወንድም እህቶች በፍቅር ነገሩን ጨርሱት ከቻላችሁ እኛ እናግዛችኋለን እኛ በባለሙያ እናግዛቸዋለን በፈለጋችሁት ነገር ማገዝ እንችላለን ትልልቆች ናችሁ ከእድሜ በኛ ከኛ በጣም ትበልጣላችሁ ግን ፍቅር ሁሉንም እኩል ያደርጋል ፍቅር ስለዚህ በፍቅር ይቱና ነገሩን ለልጆቻችሁ ጥሩ ነገርን አስተላልፉ ልጆቻችሁ ነገ ያድጋሉ ይጠይቃሉ የኔ እናት ምንድን ያረግሽው የእኔ አባት ምንድን ያረግከው የእኔ ህት ምንድን ያረግሽው ይጠየቃል ስለዚህ ስናስቀምጥ ለልጆቻችን ስናወርስ ጥሩ ነገርን ብናወርስ የሚል ሀሳብ አለኝ እኛን ለማግኘት አይሳቸው ተሳስተዋል ያሉት ነገር ትክክል አይደለም ካላችሁ ደግሞ ይሄው አድራሻችን ደውላችሁ መታችሁ ልታገኙ ትችላላችሁ ለማለት ፈልጋለሁኝ እንግዲህ የተከበራችሁ ተመልካቾች ከወይዘሮ ገነት ጋር ያደረግን ቆይታ ይመስላል ብዙ ተምረንበታል በተለይ እንግዲህ ከአስተዳደጋቸው ጋር በተያዘ እንግዲህ ወደ ኋላ መለስ አድርገውናል ወደ ሰባዎቹ ትውልድ ወስደውናል እንግዲህ በተለይ ሰባዎቹ ላይ ያላችሁ ሰዎች ደግሞ በደንብ ታቋቸዋላችሁ ብዬ አስባለሁ። በተለይ ከተሳተፉባቸው በጣም በርካታ እዚህ ላይ ካላቀረብ ናቸው በጣም በርካታ ጉዳዮች ጋር በተያያዘ ብዙዎች ታቋቸዋላችሁ ብለን እናስባለን የሆነ ሆኖ ተምረንበታል በዚህ ታሪክ እንግዲህ ወንድም እህት አለመግባባት ውስጥ ገብቷል ብለን ሁሌ እናወራለን ይሄው እንደዚ አይነት ታሪኮችን ስለምንሰማ ነው እና ቢሮችን ያጠበቡት እንደዚ አይነት ታሪኮች ስለሆኑ ነው እና በየቤታችሁ ያላችሁ ወንድሞች እህቶች ወላጆቻችሁ በተለይ በህይወት የሌሉ ወላጆቻችሁ የሞቱ እየተካሰሳችሁ። እየተባላችሁ ፍርድ ቤት ያጣበባችሁ የእውነት ወላጆቻችሁ ቢኖሩና ቢያዩ ግን ምን ይላሉ ምን ይሰማቸዋል ይህንን አስቡበት ያንዳንዱ አንዳንዴ በቃ ከኛ ይለፍ የምንለው ነገር ይኑር እስኪ በቃ የሚጠቅመንን ነገር በጋራ በጋራ ስንሆን እናተርፋለን በፍቅር ስንሆን እናተርፋለን እና ከዛ አንጻር ነገሮችን ብታያቸው በጣም ደስ ይለኛል በዩሃ ሚዲያ የሚቀርብ ታሪክ አላችሁ ይኸው በዚህ አድራሻ ላይ ልታገኙ ትችላላችሁ ባለሙያን እንድንመድብላችሁ ከፈለጋችሁ የህግ ባለሙያ የስነልቦና ባለሙያዎችንም እንድንመድበላችሁ ከፈለጋችሁ እኛን ማውራት እኛን ማግኘት ከፈለጋችሁ በዚህ ስልክ ቁጥር መደወል ትችላላችሁ አለምሰገር ታደሰ ነኝ መልካም ጊዜ